ሰላም አለይኩም ወንድሞች እህቶች። ሰላም ሰላም። ያው ዛሬ ከመሸ ነው። ድምጼ በደንብ ይሰማል? ምልክት ስጡኝ። በጣም አሪፍ። ያው እንግዲህ እኔ አልቆይም፣ ቶሎ ወደ ገደለው ነው የምገባው። ሁለት ርዕስ አለኝ። አንደኛው ያው የጉራጌ ዞን ላይ በሂጃብ ወይም ኒቃብ ጅልባብን በሚመለከት ተማሪዎች ሙስሊም ተማሪዎች ምዝገባ እንዳያደርጉ እየከለከለ ነው። በደቡብ ክልል ያሉ የመጅሊስ አመራሮች ለፌዴራል መጅሊስ ደብዳቤም እስከ መጻፍ በዚህ ጉዳይ ላይ መድረሳቸውን ሰምተናል። እሱን እና ያው እንግዲህ አንድ ነገር ከጀመርን በኋላ እልባት እስከሚያገኝ ድረስ በትክክል መከታተል አለብን። ስለዚህ የአማራ ክልል ጉዳይ ነው። የአማራ ክልል ጉዳይ የባንክ አካውንታቸው መታገዱ እና በእነሱ ቦታ ላይ ሰዎች መመረጣቸውን ሰምተናል። የባንክ አካውንታቸው መታገዱን ሰምተናል። እሱ ላይ አንዳንድ መጨመር የምፈልገው ነገር አለ። ያው ሰሞኑን በአንዳንድ ጉዳዮች ምክንያት ነው ቶሎ ቶሎ ያልገባሁት። ወደ ዩቱብ ስለምንመጣ በላይቭ በፌስቡክም እንደዚሁም በዩቱብም በሰፊው እንገናኛለን የሚል እምነት አለኝ። ቢእዝኒላህ ተዓላ የጉራጌ ዞን ጉንቸሬ አንዳንድ አካባቢዎች የተለመደ ወይም ደግሞ እንዲህ አልፎ አልፎ የሚታይ ችግር አለ። በሴቶች ተማሪዎች ላይ ከዚህ በፊት በተደጋጋሚ ተናግሬያለሁ። እኔ የሴቶች ተማሪ የሙስሊም ተማሪዎችን ጉዳይ ከፍተኛ የትምህርት ተቋም እንደዚሁም ደግሞ በተለያዩ ቦታዎች ላይ ተማሪዎቻችን እስልምናቸው የሚያስገድዳቸው ነገሮች የፌዴራል መጅሊስ አመራር በትምህርት ሚኒስቴር ደረጃ መነጋገር አለበት። እኛ በየጊዜው እየነሸጠው ወይም ደግሞ ሙስሊሞችን ሲያይ ደሙ በሚፈላ ፕሮቴስታንት ወይም ኦርቶዶክስ ወይም ሃይማኖት የለሽ አካል ሙስሊም ተማሪዎች ልክ እንደሌላ ዜጋ መንገላታት የለባቸውም። ይህንን ነገር ስናስተናግድ ስንሸከም ኖረናል። ዳግመኛ መሸከም የለብንም በፍጹም። እንደ ልምድም እንዲወስዱት አንፈቅድም። ሊያስጠይቃቸው እንደሚችል ማወቅ አለባቸው። የኢትዮጵያን ሙስሊሞችን መብት እየደፈሩ መሆኑን መገንዘብ አለባቸው። ይህ ታላቅ ድፍረት ነው። ነገር ግን እኔ አንድ እዚህ ጋር ማለት የምፈልገው ነገር ምን መሰላችሁ ወንድሞች እህቶች፣ የኒቃብ ጉዳይ ብዙ ያከራክራል። ሴቶች እህቶቻችን ላይ ብዙ ችግር እየፈጠረ ነው። ከኛም ሀገር አኳያ ብቻ ሳይሆን ሌሎችም ሀገሮች ላይ። ነገር ግን በዩኒፎርም ጉዳይ ላይ ዩኒፎርም ሁሉም ተማሪ ይለብሳል። ነገር ግን ጅልባብ ግዴታ የታዘዝንበት ነው። እንደው ሂጃብ ስለምናደርግ ከአንገት በላይ እዚህ ምናምን ስለምናደርግ እንጂ ሁሉም ዑለማዎች ያለምንም ሸክ የተስማሙት በጅልባብ ነው። ምክንያቱም ከላይ ጀምሮ ከጭንቅላቷ ጀምሮ እስከ ታች ድረስ የሚከልል ሂጃብ በመሰረቱ መከለል ስለሆነ፣ ስለዚህ ይሄንን ጅልባብ ማንኛውም ተቋም ሊከለክል አይገባም። በተለይ ጅልባብ ዩኒፎርም ሊኖረው ይችላል። ትምህርት ቤቱ ትለብሳለች፣ ተማሪዋ ከውስጥ ለብሳ መሄድ ትችላለች። ቀሚሱንም ሹራቡንም ሸሚዙንም ትለብስና ማንኛውንም ልብስ እንደምትለብሰው ጅልባቡን ከላይ ትለብሳለች። ይህንን ትምህርት ቤቱ መፍቀድ አለበት እንጂ ጅልባብ አትለብሽም፣ ይሄ እኛን ሊያስማማን አይችልም። የትኛውንም ትምህርት ቤት አንቀበለው። ትምህርት ሚኒስቴር ላይ ይህንን ጫና ማድረግ አለብን። የጅልባብ መብት መከበር አለበት። የሙስሊሞች ሂጃብ
እሱ መከበር አለበት። በሱ ላይ ምንም ድርድር አናደርግም። ምናልባት ኒቃብ ማድረግ አትችሉም ሊሉ ይችላሉ። አዎ ኒቃብ ስታደርግ ከፈችሏታል፣ መታወቂያችን አምጪ ይሏታል። መታወቂያ የሚታይ ትምህርት ቤት አለ፣ ማንነትሽን አናቅም ሊሏት ይችላሉ። ክፈች ሊሏት ይችላሉ። ፊትሽን በየቀኑ ልትከፍት ትችላለች። አስተማሪው መጥቶ ፊትሽን ክፈች ሊላት ይችላል። ይሄ ችግር ነው የሚፈጥርባት ነገር። ግን ጅልባም መልበስ ግን ማንነቷን አይሸፍንም፣ ማንነቷን አይሸፍንም። ጅልባ በሚሸፍነው ደረቷን ነው፣ ጅልባ በሚሸፍነው ዳሌዋን ነው። ጅልባ በሚሸፍናቸው ነገሮች እነዚህ ናቸው፣ እነዚህን ማየት አለብን የሚል የትምህርት ቤት ሚኒስትር አመራር ወይም መምህር ካለ ወይም ዩኒት ሊደር ካለ ከሙስሊሞች ጋር ሌላ ችግር ያለበት ነው። እንደዚህ አይነቱን ነገር ማየት ከፈለገ ሌላ ቦታ ሄዶ ማየት ይችላል። ስለዚህ በዚህ ላይ ጅልባብን በማስፈቀድ ላይ የኢትዮጵያ ፌደራላዊ መንግስት የፌደራል እስልምና ጉዳዮች ፕሬዝዳንቶች እንደዚሁም የሥራ አመራር አባላቶች በዚህ ላይ ተነጋግረው ትምህርት ሚኒስቴር ላይ በደብዳቤ ተጻጽፈው ይህ ሙስሊሞች የሚገደዱበት መሆኑን ማስረዳት አለባቸው። ምናልባት ሙስሊሞች የታዘዙት በሂጃብ ብቻ ነው፣ ጸጉራቸውን ከሸፈኑ በቂ ነው፣ ይህንን ነው የምናውቀው ሊሉ ይችላሉ። ስለ ሸሪያችን እነሱ አይደሉም የሚነግሩ። ሸሪያችን የሚደነግገው ይህ መሆኑን ሁላችንም በማህበራዊ ሚዲያዎች ላይ መናገር አለብን። እንደዚሁም በየቦታው ያሉ ማንኛውም አካል ኡስታዞች፣ የሙስሊም ሊቃውንቶች በአጠቃላይ በዚህ ጉዳይ ላይ ሙሉ ለሙሉ ተስማምተው የኢትዮጵያ ሙስሊም ሴት ተማሪዎችን ነፃ ማውጣት አለብን። ሁል ጊዜ ማንም እየተነሳ ሙስሊም ተማሪዎች ላይ የሚደነፋበት ሙስሊም በመሆናቸው በር ተዘግቶባቸው አትገቡም ተብለው ከሌላ ሰው በተለየ ሁኔታ የሚታዩበት ምክንያት የለም። እንደ ሁኔታ አንዳንድ ቦታ ላይ ሲጻፉ እንደማየው ያው በዚህ በጉራጌ ዞን ክልል አካባቢ ላይ አክራሪ ኦርቶዶክሶች እንዳሉ፣ አክራሪ ኦርቶዶክሶች የትም ቦታ አሉ፣ አክራሪ ፕሮቴስታንቶች የትም ቦታ አሉ። እነዚህ ሃይማኖታቸው የራሳቸው ነው፣ እኛ አይመለከተንም። ነገር ግን ሙስሊሞች እኛ የምንፈልገው ነው ማድረግ ያለባቸው ማለት አይችሉም። ይህንን በፍጹም አንቀበላቸውም። እነሱ አያዙንም፣ እኛ ሃይማኖታችን የሚያዘውን ግዴታ በመፈጸማችን በሃይማኖታችሁ ምክንያት ትምህርት አትማሩም። ሴቶቻችሁ ሃይማኖታቸው ያዘዛቸውን ነገር በመተግባራቸው መማር አይችሉም፣ ከመማር ማስተማር ውጪ ነው መሆን ያለበት የሚል ህግ ካለ ይህንን ተከራክረን መብታችንን ማስከበር ለኛ በጣም ቀላል ነው። ምክንያቱም ይሄ የህልውና ጉዳይ ነው። የመጀመሪያው የሴቶቻችንን መብት ማስከበር አለብን። የኛ መኖር ደግሞ ትርጉሙ እዚህ ላይ ነው። ጅልባብ ለብሰው በየትኛውም ቦታ ላይ መንቀሳቀስ ይገባቸዋል። ጅልባብ ለብሰው የመንግስት መስሪያ ቤት መስራት ይገባቸዋል። ጅልባብ ካላወለቅሽ አለባበስሽን እያሉ ማለት እንግዲህ ሰውነትሽን ካላሳየሽ ተቀባይነት የለሽም እንደማለት ነው እና ያሳፍራል። ጥያቄው ራሱ አሳፋሪ ነው እና ይህንን እኛ አናስተናግድም፣ ልናስተናግድ አይገባም። ሙስሊም ተማሪዎችን ነፃ ማውጣት አለብን ብዬ ነው የማስበው እና የተለያዩ ጽሁፎችን አይቻለሁ። እንደዚሁም በአካል ሰዎችን ማነጋገር ያለው ተደጋጋሚ እንደዚህ አይነት ነገር ይደረጋል። እኛ በተለይ በአማራ ክልል ብዙ ነገር አይተናል። በአማራ ክልል እንደዚሁ ተማሪዎችን በሃይማኖታቸው ምክንያት፣ በጅልባብ ምክንያት፣ በሂጃብ ምክንያት ብዙ ያስቸግሩ ነበር። ኢትዮጵያ ውስጥ እኛ ለኦርቶዶክስ እምነት ተከታዮችም ለፕሮቴስታንት እምነት ተከታዮችም ለሁሉም መንገር የምፈልገው ነገር እኔ ምንድን ነው፣ ኢትዮጵያ የምትባለው የሁላችንም ሀገር ነች። ሀገራችንን ከኛ ላይ መንጠቅ አይችሉም። ይሄ አብረን እንድንኖር አያደርገን፣ መብቱም የላቸውም። እኛ ሀገራችን ኢትዮጵያ ልክ ለነሱ ሀገራችን እንደሚሏት እኛም ሀገራችን ነው የምንላት። እነሱ ሌላ ሀገር የለንም እንደሚሉት እኛም ሌላ ሀገር የለንም። ስለዚህ እነሱ ከሌላ ቦታ ሃይማኖታቸውን ከሌላ ሀገር መጥቶ እንደተቀበሉት ከውጭ እኛም ልክ እንደነሱ ነው። ከነሱ የተለየ ነገር እኛ አልፈጠርም፣ ልክ እንደነሱ ነው። እነሱ ከግብጽ ጳጳስ ይላክላቸው ነበር፣ ሃይማኖታቸው በግብጽ በኩል መጣ። ኦርቶዶክስን ያስተምራቻቸው ግብጽ ነች፣ በዓላትን የደነገጉላቸው የግብጽ ጳጳሳቶች ናቸው። ይህንን ልክ የኢትዮጵያ አድርገው ነው የሚወስዱት የነሱ የኦርቶዶክሶች ነው። ይህ የኦርቶዶክስ ሃይማኖተኞች ህግ ነው፣ የኢትዮጵያ ህግ አይደለም። ይህንን የተቀበለችው ኢትዮጵያ አይደለም፣ የኦርቶዶክስ ሃይማኖተኞች ነው የተቀበሉት። ይሄ ግልጽ መሆን አለበት። ስለዚህ ሀገሪቷን ክርስቲያን ማድረግ አይቻልም፣ ሙስሊምም ልናደርጋት አንችልም። ሀገሪቷ እኛ የምንኖርባት መሬት ነች። ሃይማኖት
ለሀገር የሚሰጥ አይደለም። ግዑዝ ነው እኮ ሀገር። ተራራ፣ ወንዝ፣ ሸንተረር፣ ድንጋይ፣ አፈር እኮ ነው ያለው። እሱን ክርስቲያን ነህ ትለዋለህ እንዴ? የክርስቲያን ነህ ብትለው ክርስቲያኖችና ኦርቶዶክሶች የሚተገብሩትን ነገር ይተገብራል? አምልኮ ያደርጋል? እንደነሱ ዛሬ ማርያም ነች ነገ ሚካኤል ነው ይላል? መሬት ነው፣ አፈር ነው፣ ድንጋይ ነው፣ በቃ። ስለዚህ ሃይማኖቱ ሰዎቹ ጋር ነው ያለው። ስለዚህ ነው ሃይማኖት የግል ነው የተባለው። ፕሮቴስታንቶችም ልክ እንደዛ ነው። ተራራውን ሄደው ኢየሱስ ጌታ ነው በልብት ቢሉት አይልም፣ ጨፍር ቢሉት አይጨፍርም። እነሱ ናቸው ኢየሱስ ጌታ ነው ብለው መደነስም መዘመርም የፈለጉትን ማድረግ የሚችሉት አምልኮውን ማድረግ የሚችሉት እነሱ ብቻ ናቸው። እኛም ሙስሊሞች ተራራውን ሄደን ስገዳ እንለው፣ ጹማ እንለው፣ ተውሂድ ያዛ እንለው፣ በቃ እሱ አላህ የፈጠረው ለኛ ነው፣ ለኛ የተፈጠረ ነው፣ እንድንኖርበት ነው። ስለዚህ መሬቶችን ቸክሎ የያዘው ተራራ ነው። መሬት ያበቅልናል እንበላለን፣ መሬትን አደላድሎልናል። ለሁላችንም ከሃዲም ይሁን ምን የምንጠየቅበት ሰዓት አለ። ስለዚህ የግዴታ የኔ ሃይማኖት ይቺ ሀገር የክርስቲያን ነች የሚለው ቋንቋ ለህፃን ልጅ አይመጥንም። ምክንያቱም እቺ ሀገር የብዙሃን ነች፣ የብዙሃን ነች። ኦርቶዶክሶች፣ ፕሮቴስታንቶች፣ ሃይማኖት የለሽ፣ ሃይማኖት ያለው ሁሉም የሚኖርባት ሀገር ነች። ይቺን ሀገር እኛ ስንኖር ሁላችንም እንሞትላታለን። ለምሳሌ በፊት እንደምሰማው አማራ ክልል ያሉ ሰዎች ሀገር የተመሰረተው በአማራ ነው ይላሉ። እንደገና ደግሞ ሀገር ኦርቶዶክስ ነው ይላሉ። አማራ ሙስሊሞችን አይቀበሉም፣ አማራ ሙስሊሞችን አያስተናግዱም። ሀገር የክርስቲያን አማራዎች ብቻ ነች፣ የሙስሊም አማራዎች አይደለችም። ምክንያቱም ልክ ሙስሊም ስትሆን ኢትዮጵያዊነት ካንተ ላይ ይገፈፋል። እስልምና ውስጥ ከሌለ ሙስሊም ካልሆንክ ምንም ችግር የለበትም፣ ኢትዮጵያዊ ነህ አንተ በእነሱ አስተያየት። ነገር ግን ሙስሊም ከሆንክ ኢትዮጵያዊነት ካንተ ይነሳና መጤ ትባላለህ። እንደዚህ አይነቱን ነገር እኛ በተደጋጋሚ ተናግረናል። አያዋጣችሁም። ዝም ብሎ የማያዋጣ ዘፈን ነው። ይሄ ዘፈን ሀገራችንን በጥሩ ሁኔታ አብረን እንዳንኖርባት ያደርጋል። ስለዚህ በሁሉም ቦታ ላይ ይሄ ነገር አለ። በጉራጌ ክልል ብቻ አይደለም፣ በሁሉም ቦታ ላይ ይሄ ጉዳይ አለ። ሙስሊሞች ጅልባብ ለብሰው ሲያዩ አዲስ ተአምር ይሆንባቸዋል። ምንም ተአምር አይደለም። ከጥንት ከጠዋት ጀምሮ ሴቶች የዚህ አይነት አለባበስ እንዲለብሱ እንዲሸፈኑ ታዟል። እነሱም ቀደምት የሃይማኖት መጽሐፍቶችን ቢያነቡ ክርስቲያን ነን የሚሉት ኦርቶዶክስ ነን የሚሉት ቢያነቡት መጽሐፋቸው ላይ ሴት ልጅ ጸጉሯን እንድትሸፍን የወንድ ልብስ እንዳትለብስ ያዛቸዋል። ነገር ግን እነሱም አይፈጽሙትም የታዘዙትን። እናንተም አትፈጽሙም ነው የሚሉት። ተያይዘን እንለቅ ነው። ይሄ ደግሞ ለማንም አያዋጣም እና በጣም በጣም ከባድ ችግር ነው። ነገር ግን አሁን እኛ ከማንም ተራ የኤሌመንተሪ አስተማሪ ጋር ከማንም የእስልምና ጥላቻ ካለው ቦዘኔ ጋር የምንከራከርበት እሰጥ አገባ ውስጥ የምንገባበት ምክንያት የለም። እነዚህን እሰጥ አገባዎች ውስጥ ስንገባ የነበረው በምንድን ነው? በተቋማችን ላይ አመራር ስለሌለን ነው። ተቋማችን የኛ ስላልነበረ ተቋማችን ላይ እኛ የወከልነው ሰው ከተቀመጠ ተቋማችን የኢትዮጵያ ሙስሊሞች ከሆነ በተቋማችን ላይ የምንተማመን ከሆነ እኛ ሌላ እሰጥ አገባ አያስፈልገንም። ለተቋማችን ጉዳዩን ማቅረብ ነው። ተቋሙ ከተራ ጥላቻ ካሰከረው ግለሰብ ጋር ሳይሆን ከተቋም ጋር ይነጋገራል ማለት ነው። ተቋሙ በቀጥታ ለተቋም ደብዳቤ ይጽፋል። በተለያዩ አካባቢዎች ሙስሊሞች ጅልባብ ለብሰው መማር ይችላል። ዩኒፎርሙን ከውስጥ ይለብሳሉ፣ ማረጋገጥ ይችላል እኮ። ቀሚስ ያደረገች እኮ ገበታ አድርጋ ከውስጥ ቀሚስ እንዳላት ዩኒፎርሙን መልበሷን ታሳየዋለች። ሸሚዙንም መልበሷን እኮ ታሳየዋለች። ቀላል ነው። ከዛ ውጭ ግን ያንን እንዳትለብሺ ማለት እንዳይችል ይህ የሃይማኖት ድንጋጌ መሆኑን ፌዴራል መጅሊስ ከትምህርት ሚኒስቴር ጋር ተቋም ከተቋም ጋር ንግግር አድርጎ በማያዳግም ሁኔታ ይህን ነገር መፍታት አለበት ብለን እናምናለን። እኔ ይህን ነው እኛ ማንም ሰካራም እየተነሳ ሴት ተማሪዎችን ጅልባብ ለብሰው ሲያይ
ደሙ የሚፈላ እስልምና የወረረው የሚመስለው የእስልምና ጥላቻ ጅልባብ ላይ ጅልባብ ሲያይና ሙስሊሞችን ሲያይ የሚያገረሽበት እየተነሳ ባቀረሸ ቁጥር እኛ ድብድብ ውስጥ አንገባም። ምክንያቱም ተቋም አለ። ይሄ ተቋም በቀጥታ ደሞዝ የሚከፍለው ተቋም እንዲያዘው በተቋም ደረጃ መመሪያው ከወጣ በኋላ እንዲህ አይነቱ ነገር የሚያደርገውን መቆጣጠር እንችላለን። ምክንያቱም ህገውጥ ነው በመድፈር። ነገር ግን አሁን በአገራችን ላይ ይሄ ህግ እንዲወጣ ምንም ነገር የተደረገና የተሰራ ነገር ስለሌለ አስቸጋሪ ነው። አስቸጋሪ ሆናል። ምክንያቱም ጅልባብ አናቀም ይላሉ። እኛንን የምናስከብረው ጅልባብ ነው። ጅልባብ የመጨረሻው ትክክለኛው ለሙስሊሙ ሴቶች የታዘዘው አለባበስ መሆኑን አረጋግጠን መናገር መቻል አለብን። ይህ ተቋም ሴቶች የሚሸፈኑት ይህ ነው በጅልባብ ነው። ነገር ግን ሻሽ ለማሰር ከሆነ የእናንተም ሰዎች ሻሽ ያስራሉ ችግር የለውም። ነገር ግን ይሄ ሂጃብ የሚባለው ይሄ ነው። እኛንን ልናስረዳችሁ ምን ችለው እንጂ እናንተ አይደላችሁም ሂጃብ ይሄ ነው ብላችሁ የምትነግሩን ብሎ ተቋሙ በትክክል ከነሱ ጋር መነጋገር አለበት። ይሰለቻል፣ በጣም ይሰለቻል። ሁሉ ጊዜ በአገሪቷ ላይ አንዲት ነገር በተፈጠረ ቁጥር ያንን የተፈጠረውን ችግር ምክንያት በማድረግ በሙስሊሞች ላይ ጥላቻ ያለው ሙስሊሞችን የፖለቲካ ማስተንፈሻ ማድረግ ይፈልጋል። ሙስሊሞች ላይ ማቀርሸት ይፈልጋል። ጥላቻውን ሙስሊሞች ጋር ሰዓትና ጊዜ ጠብቆ ሙስሊሞች ላይ ጥላቻውን ማውጣት ይፈልጋል። ይሄ እስከ መቼ ድረስ ነው የሚኖረው? ለምንድነው ለሙስሊሞች ነጻነት የማይሰጠው? እንዴት ሙስሊሞችን በአለባበስ ሙስሊሞች በአለባበስ ይነቀፋሉ ወይ? እውነት ለመናገር ሚኒስትርት ያደረገች ሴት ቢሮ ውስጥ በምትገባ ስትገባ እየተሞገሰች አቤት አለባበሷ እየተባለ በጣም በሚያሳፍር ሁኔታ አይደለም ሰዎች የሚመላለሱበት ቢሮ መጠጥ ቤት ውስጥ እንኳን መሸታ ቤት ውስጥ እንኳን መለበስ የሌለበት ልብስ በትልቅ በቢሮ ደረጃ በትምህርት ቤት ደረጃ በመምህር ደረጃ እየለበሱ ያንን ሁሉ ከተማው እስከዛ ጋር ሲጋፉለው የተሸፈነች ሴት ሲያዩ እንዴት ትሸፈኛለሽ ብሎ መጠየቅ አያሳፍርም ወይ? ማመስገን ሲገባቸው ሁሉም ሴቶቻችን ሴቶች እንደዚህ ራሳቸውን ቢሸፍኑ ማለት ሲገባቸው እንዴት ይበሳጫሉ? ለምንድነው ቀርጸሽን ያላየሁት? ለምንድነው ተጣጣረ ልብስ ያለበሽው? ለምን ይላሉ። አንዳንድ ትምህርት ቤቶች በጣም በሚገርም ሁኔታ ዩኒፎርማቸውን ሲያዙ ከጉልበት በታች በጣም ወደ ቁርጭምጭ ቤት ማድረግ ክልክል ነው ይላሉ። እኔ በጣም ነው የሚያሳፍረኝ። ምን ለማስተማር እንደሚፈልጉ ተማሪዎቹን ምን አይነት ማህበረሰብ መቅረጽ እንደሚፈልጉ ምን አይገባኝ። ከጉልበታቸው ትንሽ ወረድ ብሎ ባታቸውን ካላሳየ ዩኒፎርም አይቻልም አስቆርጪ የምትባልበት ትምህርት ቤት አለ። በጣም የሚገርም ነው። እንደዚህ አይነት ሀገር ውስጥ ነው የምንኖረው። ለምን ሲባሉ ምን እንዳሰበ ሰውየው አላውቅም። መጠጥ ቤት የገባ ይምሰለው መምህሩ ዩኒት ሊደሩ ወይም ደግሞ ፋሽን ሾው የሚያይ ይምሰለው ምንም ነገር ነው አይገባም። አይገባም ከምር እና ረዘም ያለ ቀሚስ ሲለብሱ የሚናደድ መምህር ማየት አያሳፍርም እንዴ? ይህንን አይነት አለባበስ ሲለብሱ ሲያይ የሚበሳጭ ዩኒት ሊደር ማየት አያሳፍርም እንዴ? ምን አይነት ማህበረሰብ ለመቅረጽ ነው የፈለገው? ምንድን ነው የፈለገው ያሰኛል። ስለዚህ እኛ ብዙ ደከም ከትልቅ ከደራራ የከገዘፈ ትግስታችን ጋር በጣም ደከም። እነሱ ላይ ይለወጡ ምንም አቋማቸው አይለወጥም። በእውነት ምንም አይምሯቸው አይቀየርም። እኛ ደግሞ እነሱ ነው ባካቹ የሃይማኖታችን ነው የሚያዘው። አረ ባካቹ ከትከሻችን ላይ ወረዱ። ምንም ነገር በቃ ማታ ጠጥቶ ያደረ አንጎበር ያሰከረው መምህር ይመጣና ውጪ ይላል። አረ ባካቹ ሙስሊም ተማሪዎችን አታንገላቱ። ራቁታቸውን አይደለም ይሉት አስተማሪ በሚፈታተን ሁኔታ አይደለም ይሉት ተሸፍነው ነው ይሉት ክብራቸውን ጠብቀው። አረ ባካችሁ ብንል ይሄው ማንም ይሰማናተን ዘላለም የነሱን አስቀያሚ ባህሪ ተሸክመን እየኖርን። አሁን ይህ ተቋም በዚህ ጉዳይ ላይ መስራት አለበት። የሙስሊሞች መብት ከዚህ ነው መከበር የሚጀምረው።
እኛ ተቋም ይፈልግነው መስጊዶችን ብቻ ለማስከበር አይደለም። እኛ ተቋም ይፈልግነው የፈረሰ መስጊድ ለማሰራት ወይም ደግሞ መስጊድ የሚሰራበት ቦታ ካርታ ለመውሰድ ብቻ አይደለም። እኛ ሙስሊሞች በኢትዮጵያ ውስጥ በብር በጣም አስቸጋሪ ባህሪ ባላቸው የእስላም ጥላቻ ባላቸው የመንግስት መዋቅር ውስጥ ባሉ ሰዎች ብዙ ተቸግረናል። እነዚህን ሰዎች ሊያስታግስልን የሚችለው ህግ ነው። ይህንን ህግ ከመንግስት ጋር ተደራድሮ በኢትዮጵያ ውስጥ እንደ ህግ ማስፈር የሚችለው እንደ ህግ ተግባራዊ እንዲሆን ማድረግ የሚችለው ደግሞ ተቋም ነው፣ በግለሰብ ደረጃ አይሆንም። ስለዚህ የኢትዮጵያ ሙስሊሞች የለውጥ መጅሊስ ይህንን ነገር በማያዳግም ሁኔታ ይፈታዋል፣ ያስተካክለዋል ብዬ አስባለሁ ባዝንላህ ተዓላ። እኛም መጅሊስ ላይ ድጋፍ የምናደርግለትን ያክል በዚህ ጉዳይ ላይ ጫና መፍጠር አለብን ብዬ አስባለሁ። ሌላው የኢትዮጵያ ሙስሊሞችን ማስተዋወስ የምፈልገው ነገር ከያስኩት ርዕስ ጋር የተያያዘ ባይሆንም ይህ መጅሊስ የኢትዮጵያ ሙስሊሞች ነው ብለን ካሰብን መጅሊስ የለንም ብለን የጮህነውን ያክል፣ በመጅሊስ ጉዳይ ላይ የተከዘነውን ያክል፣ ለዚህ ተቋም መስዋዕትነት የከፈልነውን ያክል ይህ ተቋም እንዲሰራ ጠንካራ እንዲሆን ከጎኑ የመቆማችን ነገር በጣም ደካማ ነው። እንደውም ተቋም በተቃራኒው ተቋሙን የሚቃወሙት ሰዎች ይህ ተቋም በመመስረቱ ቅር ያላቸው የራሳቸው ጥቅም የተነካባቸው ሰዎች የሚጮሁትን ያክል ይህ ተቋም ትክክለኛ ተቋም መሆኑንና እንዲሆንም የምናስበው ሰዎች ለዚህ ተቋም ጉጉት የነበረን ሰዎች ቀስቀስ ብለናል። የኢትዮጵያ ሙስሊሞች እንደ ባህሪ ሆኖ በተለይ ለመብት ስለመብታችን የምንጨነቅ አካልን የምንል የሆነች ጉዳያችን መላሽ ስታገኝ ጸጥ ነው የምንለው። ያንን ጉዳይ እንኳን ብዙ አናግዝም፣ የተደረሰ እንዴት ነው አንልም። ሁለተኛ ደግሞ ይህንን ጉዳይ የሚያጠለሹ ሰዎችን ደግሞ አንከላከልም፣ ዝም ነው የምንለው። አሁን የኢትዮጵያ ሙስሊሞች ተቋም ምንም ደጋፊ ያለው ተቋም አይመስልም። ተቋሙን የሚቃወሙ ሰዎች በየማህበራዊ ሚዲያው ላይ ይጮሃሉ። ተቋሙን የምንደግፍ ሰዎች ይህ ተቋም እንዲመሰረት ቁጥሩ የማይገለጽ መስዋዕትነት የከፈለው ዝም ብሏል። ዝም ያለበት ምክንያት አሁንም ያስጮህ ነገር የለም፣ ጉዳዩ ተሳክቷል ነው። ነገር ግን ይህ ተቋም የኛ ስለሆነ ሲነካ የኢትዮጵያ ሙስሊሞች ስለሆነ ተቋሙን ለማጠልሸት የሚደረግን ነገር መከላከል አለብን፣ ከጎን መቆም አለብን። የዛኑ የሚያክል ደግሞ ስህተት ሲሰራ እንዲያርም ማድረግ አለብን። ከጎኑ የመሆናችን ዋናው መለኪያው ሲሳሳት ስህተቱን አይቶ ማለፍ ሳይሆን ስህተቱን መንገር ነው፣ ጠንካራ እንዲሆን ማበረታታት ነው። አብረን ደግሞ በሱ በኩል ያለውን ጫና ከሌላው የሚመጣውን ጫና ከሱ ላይ መከላከል ነው። ተቋሙ ደግሞ በአንጻሩ የሙስሊሞችን መብት በማስከበር እየቆጠረ የሙስሊሞችን መብት ለማስከበር ቆጥሮ ሙስሊሞች መብትን ከመንግስት ጋር ተነጋግሮ ማስከበር አለበት። በምንም ምክንያት የሙስሊም ተማሪዎች ዘበኛ ጋር ቆመው አስገቡን አታስገቡን ወይም ከክፍል ይሄን ላለባበስ ለብሰሻል ብሎ የሚያስወጣ አስተማሪ የማያዳግም ቅጣት የሚያገኝበት መመሪያ መውጣት አለበት። መናቅ ይበቃናል። የሙስሊሞች ሴቶች አለባበሳቸው ሊከበር ይገባል። ሚኒስከርት በተከበረበት ሀገር ሆዳቸው እየታየ ሰውነታቸው እየታየ ደረታቸውን ከፋፍተው ጸጉራቸውን ከፋፍተው በሚያስገርም ሁኔታ ለአይን በሚከብድ ሁኔታ በየቢሮ በየመስሪያ ቤቱ በተለያየ ቦታ በሚራወጡበት ሀገር ላይ የተሸፈኑ ሴቶችን አትማሩም ወይም በተለያየ ተቋማት ላይ መግፋት ድፍረት ነው። መሸፈናቸውን አይደለም እስልምናቸውን ነው የጠሉት። ያንን መሸፈን ያንን መከለል ያንን ስነ ስርዓት ያጎናጸፋቸውን ሃይማኖታቸውን ነው የጠሉት። ስለዚህ ይህንን መከላከል አለብን። በፍጹም ይህን ስናስተናግድ አንኖርም። ሰልችቶናል፣ ይሰለቻል። ሁሉም ነገር መጠን ሲኖረው መከባበር ጥሩ ነው። ልበሱ በሏቸው፣ ሴቶቻችሁ በእውነት ሰውነታችሁን ሸፍኑ በሏቸው። ራቁታቸውን በመሄድ የሚያገኙት ነገር ካለ እሳት ነው፣ መጨረሻ ወደ እሳት መሄድ ነው። የብዙ ሰዎችን ለተለያዩ መጥፎ ስሜት መዳረግ ነው፣ መፈታተን ነው። ምን ይጠቅማል? ጥቅም አለው? ከዚህ ሁሉ መከለልስ ሰዎችን ከመፈታተን በመጠበቅስ ምን ያክል ሊያስከብር የሚገባ ጉዳይ አልነበረ እንዴ? ግን ይሄ ሲያስገፋን
በዚህ ምክንያት ስንገፋ በእውነት በጣም ይከብዳል። ምን አይነት ሀገር ነው? ምን አይነት አስተሳሰብ ያለው ሰው ነው ያለው? ምንድነው ይጥላቻ ያሰኛልና ይሄንን ለነታገሰው አንችልም። ያው በዚህ ዘመን በቃ በክርስቶስ ውስጥ የተለያየ የዲሞክራሲ መብቶች ይከበራሉ ይባላል። ስለ ዲሞክራሲ መብት ብዙ ነገር ይወራል። የሙስሊሞች መብት ማለት ነው ይከበር። በትክክል ሃይማኖታቸው ከ1448 ዓመት በፊት የደነገገውን መብት ኢትዮጵያ ውስጥ የማይከበርበት ምክንያት ምንድነው? ግለሰቦች ለምንድነው የኢትዮጵያ ሙስሊሞችን መብት በጥላቻ ሊሸራርፉ የሚሞክሩት? ግለሰቦች የግለሰቦች ድፍረት ከተቋም ጋር ይያያዛል። ተቋሞቹ የሚያደርጉት ለሙስሊሞች ያላቸውን ጥላቻ ይመለከታል። ግለሰቡ ደፍሮ እዚህ ውስጥ አይገባም፣ ምክንያቱም ያስጠይቀኛል ብሎ ስለሚያስብ። ነገር ግን በተቋም ደረጃ ለሙስሊሞች ምንም ክብር እንደማይሰጥ ስለሚያውቅ አንዳንድ የፖለቲካ ትኩሳቶች ሲኖሩ ሙስሊሞችን በሂጃብ በተለያየ ነገር የፖለቲካ ትኩሳት ማብረጃ ሲያደርጓቸው የተለመደ በመሆኑ ይህን ለምዶ ነው። ይህንን ነገር ማስቆም አለብን። ከተቋማችን ጋር ሆነን ለአንዴና ለመጨረሻ ጊዜ በፍጹም ማስተናገድና መሸከም አንችልም። ከዚህ በላይ ይበቃል፣ ይሰለቻል። ሁለተኛው ርዕሴ የአማራ ክልል መጅሊስ አካውንቱ ታግዷል። ይሄ ማለት የአማራ ክልል መጅሊስ ጉሮሮ ተዘግቷል ማለት። ይሄ ማለት የአማራ ክልል መንግስት አንገቱ ታንቋል ማለት። እስትንፋሱ ነፍስ ውጪ ነፍስ ገቢ ውስጥ ነው ማለት ነው። ምክንያቱም ተቋሙን አይፈልጉትም፣ መመዝበር ነው። ነገር ግን ይህ አካውንት ሲታገድ እስካሁን የበላችሁት ይበቃል፣ በቃ ሲሾም ያልበላ ሲሻር ይቆጨዋል ነውና በቃ በልታችኋል ሂዱ አይደለም። አንድ በአንድ 10 ሳንቲም ሳይቀር ኦዲት ይደረጋል። ተቋሙ መለወጡ የሚታየው ከዚህ በኋላ በየትኛውም አካባቢ በተቋም ውስጥ የሚሰሩ ሰዎች እንዲያውቁት አስተማሪ የሚሆነው ተጠያቂነት መኖሩ ሲረጋገጥ። የሙስሊሞች ንብረት ሁሌ የተዝረከረከ መሆን የለበትም። ጠያቂ የሌለው መሆን የለበትም። የተከበረ ንብረት ነው። የተከበሩ ማህበረሰቦች ንብረት ነው። የተከበሩ ህዝቦች፣ የሙስሊም ማህበረሰብ የማንንም ነገር የማይፈልግ በማንም ጉዳይ ላይ ጣልቃ የማይገቡ የሙስሊሞች ንብረት ነው። የሙስሊሞች ንብረት ዝም ብሎ አይዘረፍም፣ ሊዘረፍም አይገባም። የሙስሊሞችን ንብረት ዘርፎ ደግሞ የትም መሄድ አይቻልም። ኦዲት ያስፈልጋል። እኛ ሙስሊሞች ጋር ብዙ መመሪያዎች አሉ። ከመመሪያዎቻችን መካከል አንዱ ለአንድ ሰው ዝም ብለህ የሆነ ነገር እንኳን አትሰጠው አይደለም፣ ተጻጻፍ ነው። ለመጠየቅ እንዲያመች ነው። የተጻጻፍከውን ይዘህ እንድትጠይቀው እንዳይክድ ነው፣ እንዳትከዳዳ ነው። አደራ ልክ እንደዛው ነው። ስለዚህ የሙስሊሞች ንብረት ላይ እያንዳንዱን እንቅስቃሴ ሲያደርግ መዝግቡ። ኔትወርክም ወጣ ገባ እያደረገኝ ነው። ኔትወርኩ እያስወጣኝ እያስገባኝ ነው ማለት እያስወጣኛል፣ እንደገና ያስገባኛል። ምናልባት እንዴት እንደሆነ አላውቅም። እናንተ ጋር አሁንም እናንተው ጋር ነኝ። እስኪ ንገሩኝ። ምልክት ስጡኝ። ከእናንተ ጋር ነኝ አሁንም። እየሰማችሁኝ ነው? በጣም ጥሩ። አቋርጡኝ ነው ኔትወርክ። ስለዚህ በሙስሊሞች ተቋም ላይ ያለው ጉዳይ በደንብ ትኩረት የሚሰጠው ነው። ዝም ብሎ በጣም ጥሩ ዝም ብሎ የሚታለፍ አይደለም። አሁን በአዲስ አበባ ውስጥ በሙሉ በክፍለ ከተማ ደረጃ አመራሮች ተመርጠዋል። የወረዳ አመራሮች ገና አልተመረጡም፣ ገና ይሄ ዝግጅት ይፈልጋል ተብሏል። ነገር ግን በክፍለ ከተማ ደረጃ የተመረጡ ሰዎች በርካታ ስራዎች ያሏቸው ነው። ልክ እንደዚህ የዛኑ ያህል ስራ እንደሚኖራቸው ልክ ወደፊት እነሱም ራሳቸው በተሰጣቸው ኃላፊነት ላይ ኦዲት አለባቸው፣ በተሰጣቸው ኃላፊነት ላይ ተጠያቂነት አለባቸው። ይህንን አምነው ነው
አመነው መግባት ያለባቸው። ለምሳሌ እኔ በመስጊድ ኮሚቴዎች አካባቢ የመስጊድ ኮሚቴ ቢሆን የሚመረጠው ገንዘብ ያለው እንደገና ደግሞ የአካዳሚም የዲን ሙቀት ያለው መሆን አለበት የመስጊድ ኮሚቴ ላይ። ካለዛ ደግሞ የወረዳ እስልምና ጉዳይ የመስጊድ ኮሚቴን ስራ ይዞ ሊሰራ ይገባል የሚል አቋም ነው ያለኝ። መጅሊሱ ይቀበለው አይቀበለው ዋላቀም። ምክንያቱም ክፍለ ከተማ አካባቢ አሁን የተመረጡ ሰዎች ክፍለ ከተማው ላይ ምንድነው የሚሰሩት? የሚሰጣቸው ስራ ገና አልታወቀም። ነገር ግን የሙሉ ሰዓት የሙሉ ጊዜ ሰዓት ይዘው የሚሰሩ ከሆነ ደሞዝተኞች ናቸው ማለት ነው። ስለዚህ እነዚህ ሰዎች የራሳቸው ገቢ ያላቸው ናቸው። በራሳቸው ገቢ የሚተዳደሩና ክፍለ ከተማው ላይ ገብተው ሙስሊሙን ለማገልገል ያሰቡ ናቸው ወይስ የሙሉ ጊዜያቸውን ሰጥተው በደሞዝ የሚሰሩ ናቸው? አይታወቅም። ስለዚህ ምን ከነሱ ጋር መነጋገር ያስፈልጋል። በደሞዝ የሚሰሩ ከሆነ የሥራ ክፍፍላቸው ደሞዛቸውን ይወስነዋል። የሥራ ኃላፊነታቸው ደሞዛቸውን ይወስነዋል። አንድ አይነት ደሞዝ አይኖራቸው። ይህ ችግር እንዳያስፈጥር ትንሽ ስጋት አለኝ። ሁለተኛ የሙሉ ቀን የሙሉ ጊዜ ሥራ ለምሳሌ 3 ሰዓት ገብተው ማታ 12 ሰዓት ወይም 11 ሰዓት የሚወጡ ከሆነ 2 ሰዓት ተኩል ገብተው ማታ 11 ሰዓት የሚወጡ ከሆነ የሙሉ ቀን ሥራ ነው የሚሰሩት። በዛ ላይ ተጠያቂነት ካለባቸው ሌሎች ጉዳዮቻቸውን ትተው ይሄንን ሥራ ብቻ ነው የሚሰሩት ማለት ነው። ስለዚህ ይሄንን ሥራ ብቻ የሚሰሩ ከሆነ በቀጥታ ከመጅሊሱ የተቀጠሩ ተቀጣሪ ተመራጮችም ናቸው ደሞዝተኞችም ነው የሚሆኑት ማለት ነው። ምክንያቱም አንድ ሰው የሙሉ ቀን ሥራ ግን ደሞዛን ከፍለም ማለት አይቻል። ምክንያቱም ለምሳሌ ዛሬ ጧት ባይገባ ለምን አልገባም ተብሎ ይጠየቃል ይፈርማል። ኃላፊዎች አለ መግባቱ ይረጋገጣል። ዝም ብሎ መውጣት መግባት አይደለም ኃላፊነትን። ከዛ በኋላ ስለሚጠየቅ ሰዓት ከሰዓት በፊትም መውጣት ላይችል ይችላል። ስለዚህ በቀጥታ ስራ ነው ማለት ነው። ስራ ነው ያዘው ደሞዝተኛ ሊሆን ነው ማለት ነው። ይሄንን ከክፍለ ከተማ ተመራጮች ጋር መጅሊሱ በደንብ መነጋገር አለበት። መጅሊሱ የሙሉ ቀን ጊዜ ስራ እንደሚሰሩ ተናግሯል። ነገር ግን የሙሉ ቀን ጊዜ ስራ ሲሰሩ እንዴት እንደሚያደርግ አላቅም። ቋሚ ሰራተኞች ነው የሚሆኑት። ቋሚ ሰራተኛ ማለት ያው ደሞዝ የሚከፈለው ማለት ነው። ደሞዝ የሚከፈለው ይሁን የነጻ አገልግሎት የሚሰጥም ይሁን ነገር ግን በተሰጠው ንብረት፣ በተሰጠው ሀብት፣ በተሰጠው ኃላፊነት ላይ ኦዲት ይደረጋል። በየደረጃው የገንዘብ ኦዲት አለ፣ የአስተዳደራዊ ኦዲት አለ፣ የባህሪ ኦዲት አለ። ሁሉም በሁሉም መስክ ኦዲት መለመድ አለበት። ክፍለ ከተማ ላይ ያለው አወቃቀርና የአመሰራረቱ ደግሞ ለወረዳው መሰረት ነው። ወረዳ ላይ ለሚወቀረው ነገር መሰረት ነው። ወደ ወረዳ እስልምና ጉዳይ የሚመጣ አውቆት ነው የሚመጣው ማለት አውቆት ነው የሚመጣው። ወረዳ እስልምና ጉዳዩ ውስጥ የሙሉ ቀን ስራ ከሆነ ደሞዙን ተስማምቶ ነው የሚገባው። ደሞዝ ይከፈለዋል። ከዛ በኋላ ደግሞ በሰዓት ይገባል፣ በሰዓት ይወጣል፣ ይሰራል፣ ለሙስሊሞች ይሰራል። በሰራው ስራ ውጤታማ ሲሆን ይመሰገናል። ስህተት ከሰራ ይጠየቃል፣ ኦዲት ይደረጋል ባላቸው ነገር ሁሉ። ምክንያቱም የወረዳ እስልምና በአብዛኛው ከመስጊዶች ጋር ስለሚገናኝ የመስጊዶች ጉዳይ ከወረዳ እስልምና ጋር ይገናኛል። መስጊዶች ገቢ ከሆነ ካላቸው በፊት እንዳየነው የመስጊዶች ገቢ ላይ የወረዳ እስልምና ጉዳዮች በጣም ነው የሚያሰፈሰቡት። ስለዚህ ይሄ በደንብ ሊታይ ይገባዋል ነው የአማራ ክልል መጅሊስ አካውንት መታገዱ በጣም ደስ ብሎኛል። ምክንያቱም እነሱን ማነጋገር ጉሮሯቸውን ይዞ ነው። ምክንያቱም የጉሮሯቸው ጉዳይ ነው የሚያሳብዳቸው፣ የዲን ጉዳይ አይደለም። ለዚህ ደረጃ የሚያደርሳቸው የሆዳቸው ጉዳይ ነው። ለዚህ ደረጃ የሚያደርሳቸው የኪሳቸው የገንዘብ ጉዳይ ነው። ከቀበሌ ሊቀመንበርነት ተነስቶ የመጅሊስ የአማራ ክልል መጅሊስ አመራር፣ ከደንብ አስከባሪነት ተነስቶ የአማራ ክልል መጅሊስ አመራር ዋና ጻፊ ከመሆን አልፎ በፌስቡክ ላይ የዲን ወታደር ምናምን እያሉ ሙስሊሙን ለማምታታት ለማማታት ዋህብያ እያሉ የሚቀባጠሩት የዲን ጉዳይ ገብቷቸው ወይ የዲን ጉዳይ አስጨንቋቸው አይደለም፣ የሆድ ጉዳይ ነው። ስለዚህ እነሱን ማነጋገር ያችን ያንጠለጠሉባትን ሆዳቸውን ያንጠለጠሉባትን ጉዳይ ይዞ ነውና የአማራ ክልል መጅሊስ ላይ የተወሰነ ውሳኔ በጣም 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 አስደስቶኛል። አልሐምዱሊላህ ረብ አለሚን። ከዚህ በኋላ በኦዲት ይጠየቃሉ። እንግዲህ በቅርብ ቀን በዩቲዩብ እንመጣለን። ዩቲዩብን ሁላችሁም ሰብስክራይብ በማድረግ ትተባበራላችሁ። ቢዝኒላህ ተዓላ በዘመናዊ መልኩ በጥሩ ካሜራ የተለያዩ ቦታዎች ችግሮች ያሉባቸው አሁን በዚህ ሰዓት አሁን በጉራጌ ክልል ላይ ያለውን ችግር አይተናል። እዛ ነበር የምንገኘው።
ማን ምን እንዳደረገ በሙሉ ለህብረተሰቡ እናሰም። የጉራጌ ክልል የትምህርት ቤቶችን ትምህርት ቤቱን ሐላፊዎችን ምናምን፣ ምክንያቱም ንግድ ፈቃድ ስላለ መረጃ የመስጠት ግዴታ አለበት። ማንኛውም የመንግስት አካል መረጃ የመስጠት ግዴታ አለበት። መረጃ ጠይቅ ነበርና ይሄንን እናደርጋለን ኢንሻአላ። በዩቲዩብ እንመጣለን ሰሞኑ ቢዝን ላይ ታለ። በእናንተ ዱአ በጣም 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 እየደገፋችሁን ነው። የምትደግፉን ወንድሞች አላህ ሱብሃነሁ ወተዓላ ይደግፋችሁ። በሞራል እዚህ አጠገባችንም ቤተሰብ ይሆናችሁ። እንግዲህ ልክ እንደዛው ዩቲዩባችንን በተለይ ወደ ተለያዩ አካባቢዎች በማድረስ ሼር በማድረግ እንደምትተባበሩን እና አብረን እንደምንጓዝ ቢዝን ላይ